ሰላም ጤና ይስጥልኝ። እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ ይዤላችሁ የመጣሁት ሌላኛውን ከአውቶዴስክ ወይም ከአውቶካድ ሶፍትዌሮች ውስጥ አንዱ የሆነውን ሌላኛውን አውቶዴስክ ፊውዥን 360 የሚባለው ሶፍትዌር አይነት ነው። የዚህ ሶፍትዌር ፓርት ድሮይንግ እየሰራን ምን አይነት ፊቸሮች ውስጥ ላይ እንዳሉ አብረን እናያለን። አብራችሁን ቆዩ። እንግዲህ ሶፍትዌሩ ይሄን ይመስላል። የዚህ ሶፍትዌር ከአውቶዴስክ ሶፍትዌሮች ውስጥ አንዱ ነው። ለሲቪል ለሜካኒካል ኢንጂነሪንግ የሚሆኑ ሶፍትዌሮች አሉት። ለተለያዩ አይነት አገልግሎቶች ልንጠቀምባቸው እንችላለን እና ለዛሬ የመረጥኩት ፊውዥን 360 የሚባለው ነው እና ይሄ ሶፍትዌር ይሄን ይመስላል። ይሄ ነው ፊቸሩ እና ይሄን ሶፍትዌር መጠቀም ከመጀመራችን በፊት ሶፍትዌሩ እጃችን ላይ ካለ መጀመሪያ እንዴት መጠቀም እንዳለብን ማወቅ አለብን። ለጀማሪዎች ይሄን ሶፍትዌር መጠቀም ለምትፈልጉ ጀማሪዎች ከአውቶዴስክ ዌብሳይት ላይ ፍሪ ትራያል አግኝታችሁ መስራት ማውረድ ትችላላችሁ። ዳውንሎድ አድርጋችሁ መጠቀም ትችላላችሁ እና ሶፍትዌሩን ካወረዳችሁ በኋላ የመጀመሪያ ስራችሁን ለመስራት የሚከተለውን የአሰራር ሂደት መከተል ይገባናል። እዚህ ጋር መጀመሪያ የዲዛይን አይነታችን ምን አይነት እንደሆነ መምረጥ አለብን። ይሄኛው ክሬት የሚያደርግልን ሜካኒካል ዲዛይኖችን ነው። ሞስትሊ ፕሪዝማቲክ ጂኦሜትሪ የሚባለውን አይነት እና ሌላኛው ደግሞ ጄኔሬቲቭ ዲዛይን የሚባለው ነው እና እሱ ደግሞ መልቲፕል ዲዛይኖችን ማኑፋክቸሪንግ ፕሮሰስን ሚት እንዲያደርጉ ፐርፎርማንስ ኮስት ሪኳርመንታቸውን ሚት እንዲያደርጉ ለመስራት የሚያገለግለን ነው። ከዚህ ውስጥ የሚሆነን እንመርጣለን። ለዛሬ ይህን ዲዛይን ሜካኒካል ኮምፖነንት ዲዛይን የሚያደርግልን መርጫለሁ እና ይሄንን ከመረጥን በኋላ ወዴት ነው የምንሄደው? ፕሮዳክታችን ወይም ቦዲያችንን ለመስራት እዚህ የሚታያችሁ ፊቸር ላይ ራይት ክሊክ ታደርጉና በሁለት መልኩ አሁን ብዙ ጊዜ ፓርት ድሮይንግ ሰርተን ሌሎች ሶፍትዌሮች ላይ ፓርት ድሮይንግ ሰርተን ነው ወደ አሴምብሊ የምንሄደው። እዚህ ላይ ግን አሴምብሊውንም ፓርቱንም በተመሳሳይ ቤንች ማርክ ላይ መስራት እንችላለን። ምክንያቱም ይሄንን አሁን ወደ አሴምብሊ መቀየር ይችላለሁ። እዚሁ ላይ ኒው ኮምፖነንት ብያዝበታለሁ። እንደምታዩት ያመጣልኛል። ከዛ ይሄንን ኦኬ ለውና አንድ ኮምፖነንት ከፈታለኝ ማለት ነው። እንደምታዩት እዚህ ጋር የአሴምብሊ ምልክቷን ያመጣልኛል። ከዛ እንደገና ሌላ ኮምፖነንት ደግሞ ከፈለኩ ራይት ክሊክ አድርጌ እንደገና ኒው ኮምፖነንት ላለሁ ማለት ነው። ከዛ እሱንም ኦኬ ልና ሁለት ኮምፖነንት ይሆንልኛል ማለት ነው። አሁን መስራት በፈለኩበት ኮምፖነንት ላይ እዚህ ጋር አክቲቬት ኮምፖነንት ለዋለሁ። ከዛ አክቲቬት ኮምፖነንት ካልኩ በኋላ ስራዬ መቀጠል እችላለሁ ማለት ነው። እዚህ ጋር ድሬን ሴቲንጋችን ላይ አሁን እዚህ ጋር ሴት ሆኗል። ወደ ሚሊሜትር እዚህ ጋር ዩኒታችን ሴንቲሜትር፣ ሚሊሜትር፣ ሜትር፣ ኢንች የሚለውን እናስተካክላለን። ስለዚህ የኔ የተስተካከለ ነው፣ ሚሊሜትር ነው። አሁን ወደ ስራ መግባት እችላለሁ ማለት ነው። ከዚህ በኋላ እንግዲህ ቀጥታ የምንሄደው ወደ ክሬት ስኬች ወደሚለው በተን እዚህ ጋር እንደምታዩት ክሬት ስኬች የሚል በተን አለ። እሱን ነክተን ቀጥታ ወደ ድሮይንጋችን ወደምንሰራበት እንገባለን። ይኸው አምጥቶልኛል። ፕሌኔን ሊያስመርጥልኝ አምጥቶልኛል። ፕሌናችንን እንመርጣለን። እዚህ ጋር እንደምትመለከቱት ፍሮንት በዚህ በኩል ነው፣ ራይት በዚህ በኩል፣ ቶፕ በዚህ በኩል ነው። የምፈልግበት ላይ
አንዱን እመርጥለታለሁ። ለምሳሌ ፍረንቱን እንምረጥና ምንሰራበትን ፕሌን መርጦ አምጥቶልኛል። ከዚህ በኋላ ይኸው እንደምታዩት ስኬች ብዬ ስለገባው ስኬች ለሚያስፈልጉኝን ነገሮች በፕሮፋይል መምረጥ የምንችልበትን አምጥቶልኛል። ስለዚህ ከነዚህ ከሰጡኝ ውስጥ የምፈልገውን እመርጥለታለሁ። ለምሳሌ ሬክታንግል እንምረጥለት። ሬክታንግል ደግሞ የተለያየ ሬክታንግል አለ። እዚህ ጋር ሴንተር ሬክታንግል መምረጥ እንችላለን። እንደምትመለከቱት እዚህ ጋር 3 ፖይንት ሬክታንግል መምረጥ እንችላለን እና እኔ እንደነበረው ኖርማል 2 ፖይንት ሬክታንግል መርጬለታለሁ። ኢንድ ቱ ኢንድ ሬክታንግል እንደዚህ ድራግ አድርጌ መስራት እችላለሁ። የምትመለከቱት ሬክታንግሌን ሰርቻለሁ። ዳይሜንሽን ኤዲት ማድረግ ከፈለኩኝ ማድረግ እችላለሁ። ልክ እዚህ ጋር የምታዩትን ስኬች ዳይሜንሽን የምትለዋን ተጭኜ ዳይሜንሽን አሳይን ማድረግ እችላለሁ። እዚህ ጋር ለምሳሌ 150 ሚሊ ሜትር ነው የሚለው ለሴ 200 ሚሊ ሜትር ማድረግ ከፈለኩ 200 ሚሊ ሜትር አድርጋለሁ። ይሄንንም 90 ሚሊ ሜትር ነው የሚለው 100 ሚሊ ሜትር ላድርገው ነው 100 ሚሊ ሜትር አድርገው። ከዛ ይሄንን የሰራሁትን ሬክታንግል ወደ 3D ቦዲ መቀየር እችላለሁ። ወይም ደግሞ ሌላ ፕሮፋይል ላይ ስኬች ላድርግና ከመውጣቱ በፊት አንድ ላይ ለማድረግ ይቀልናል። ለሴ እዚህ ጋር ሰርክል ክሬት እናድርግ። ሰርክል አዘዝኩበት። እዚህ ጋር ሰርክል ሴንተሩ ላይ ሰርክል ሰራሁኝ። የዚህን ዳይሜንሽንም አጀስት ማድረግ ካስፈለገኝ ሰርክሉ ዳይሜንሽን እሰጠዋለሁ። ለሴ 58 ነው የሚለው ይሄ 40 ብንለው ኢንተር እንለና 40 ሚሊ ሜትር ዲያሜትር ያለው ሰርክል ሰርቶልኛል። ይሄን ካደረግን በኋላ 3D ቦዲ ለመስራት ከዚህ መውጣት ስላለብን ፊኒሽ ስኬች ብለን እንወጣለን። ያው እንደምትመለከቱት ፍሮንት ፕሌኑ ላይ የሰራሁትን 2D ስኬች አምጥቶልኛል። ከዚህ በኋላ ምንድነው ማድረገው ይሄንን ወደ ሶሊድ ቦዲ እንደነበረ መቀየር ከፈለኩኝ እንደነበረ ድራግ ማድረግ ከፈለኩኝ እዚህ ጋር የምትመለከቱን ኤክስትሩድ የሚለውን ኦፕሽን ጫንና ፕሌኑ ላይ ጫናለሁ። ከዛ እዚህ ጋር የምትመለከቱትን ቀስታ አምጥቶልኛል። ከፈለኩኝ ድራግ አድርጌ ቦዲን መስራት እችላለሁ። እንደምትመለከቱት እዚህ አድርጌ መስራት እችላለሁ። ካልፈለኩ ደግሞ እዚህ ጋር ዲስታንሱን እዚህ ጋር 70 ሚሊ ሜትር ነው የሚሉት እንደምታዩት የሚለው ከፈለኩኝ 100 ሚሊ ሜትር ድረስ ማድረግ እችላለሁ። 100 ሚሊ ሜትር የሆነ በዚህ በፕሮፋይሉ በሰራሁት እቺን ሰርኩላር ሆል አድርጎ ሰርቶልኛል። እዚህ ጋር በደንብ መመልከት እንድንችል እዚህ ጋር ኦርቢት የምትለው ኦፕሽን አለችን። እሷን ኦፕሽን አይካኗን ተጭኜ ሮቴት አድርጌ መመልከት እችላለሁ። እንደዚህ ያገለባበጥ ማየት እንችላለን። እንደምትመለከቱት ሙሉ በሙሉ ቆርጦ ይሰራልኝ። ሌሎች ነገሮችን መስራት ከፈለግን መስራት እንችላለን። ከዛ እንደዚህ አድርገን ሆም ብለን ወደ ነበረበት ከመለስን በኋላ እዚህ ፕሌን ላይ ወይ ከቶፕ ሊሆን ይችላል ከጎን ሊሆን ይችላል የሆነ የምፈልገው ነገር ካለ መስራት እንችላለን። ለምሳሌ እዚህ ፕሌን ላይ ራይት ክሊክ ሳደርግበት ያመጣልኛል። የተለያዩ አማራጮች ያመጣልኛል። ከነዛ አማራጮች ውስጥ ስኬች የሚለውን ልምረጥና ስኬች የሚለው ውስጥ ደግሞ ያስገባኛል። ሰርክል ልስራለ፣ ሬክታንግል ልስራለ፣ ፊት ፖይንት ስፕሊን ልስራለ ወይስ ኦፍሴት ላድርግለ የትኛው አማራጭ ነው የምትፈልገው ይለኛል። እኔ ሬክታንግል ስራለኝ ብዬ ብለው ፖይንት ሬክታንግል እንደዚህ አድርጌ በሰራለት ያንን የሰራሁትን ደግሞ ፊኒሽ ስኬች ብዬ ቦታ ከዛ እዚህ ጋር ተመለከቱት ሼል የምትል ኦፕሽን አለች። እዚህ ጋር ሆል የሚለው ኦፕሽን አለ። እኔ ሆል የሚለውን ተጠቅሜ በሰራ
ሆል ታይፕ እዚህ ጋር መምረጥ እችላለሁ። እዛ ያንን የመረጥኩትን ሆል ሳይሆን እዚህ ጋር ፕረስ ኤክስትሩድ ብናዝበት ችፕቷ ላይ እንደምትመለከቱት ድራግ አድርጌ የፈለግኩትን ያክል ድራግ አድርጌ መስራት እችላለሁ። እዚህ ጋር 130 ነው የሚለው እኔ 20 ብዬ ብሰጠው 20 ሚሊ ሜትር ያለው ሬክታንጉላር ሼፕ ወደ ላይ